ሰላም ጤና ይስጥልኝ ውድና የተከበራችሁ ሶሊቲዩብ አድማጮቻችን። ለዛሬ የላችሁ መጣውት ስለናና ቅጠል 9 ጥቅሞች ይሆናል። ክብራን አድማጮቻችን በቅድሚያ ገለ ቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ የደውል ምልክቱን ተጭናችሁ እስከመጨረሻ እንድትከታተሉኝ በታላትትና እየጠየቅኩ በቀጥታ ወደ መረጃው እንደሚከተለው አልፋለሁ። አንደኛ፣ የናና ቅጠል በጥቃሚ ንጥረ ነገሮች የበለጸገ ነው። ለምሳሌ የሚከተሉትን ይዟል። የቀይ ደም ማነስን ወይንም አኒሚያን የሚከላከል ባይረን የበለጸገ ነው። ለአይን ጤና የሚጠቅም ቫይታሚን ኤ ይዟል። በተለይ ምሽት ለማየት የምትቸገሩና በእድሜ መግፋት ሳቢያ የሚመጣን የአይን ሞራ ግርዶች በከፍተኛ ሁኔታ ይዋጋል። ለአጥንት ጥንካሬ የሚጠቅም ካልሲየምና ማንጋናይዝ ይዟል። ለእርጉዞች ጠቃሚ የሆነ ፎሌት አለው። ክብደትን ለመቆጣጠር የሚረዳ ፋይበርና ጠቃሚ አንቲኦክሲዳንቶችን ይዟል። በዚህም የፍሪ ራዲካሎችን ክምችት በማስወገድ የሴሎችን ውድመት ያስቀራል። የሴሎች ውድመት ለተለያዩ ስር ለሰደዱ ከባባድ በሽታዎች ይዳርጋል። ለምሳሌ ለልብ በሽታና ለካንሰር። ነገር ግን የናና ቅጠል መጠቀም እኚህን ችግሮች በቀላሉ ለመዋጋት ይረዳል። ሁለተኛ፣ የጉንፋን ምልክቶችን ያስቀራል። በናና ቅጠል ውስጥ ሜንቶን የሚሰኝ ንጥረ ነገር ያለ ሲሆን ከመተንፈሻ አካላት ውስጥ አክታንና ንፍጥን እየጎለጎለ ለማውጣት ይረዳል። በዚህም የመተንፈሻ አካላት ላይ የሚጋገሩ አክታዎችን በማስወገድ የተስተካከለ የአየር ፍሰትና የአተነፋፈስ ስርዓት እንዲኖራችሁ ይረዳል። ስለዚህ የመተንፈሻ አካላት ላይ ችግር ያለባችሁ ወይንም አክታ፣ አስምና ጉንፋን የሚያስቸግራችሁ የናና ሻይ በመጠጣት እፎይታ ማግኘት ትችላላችሁ። ሶስተኛ፣ የምግብ ስልቀጣ ችግርን ይቀርፋል። የናና ቅጠል ከምግብ ለመድ ችግር ጋር ተያይዘው የሚከሰቱ የምግብ አለመፈጨትና የወድ መመን ይከላከላል። ለምሳሌ የናና ቅጠል ጋዝ ማስወጣት፣ የወድ መንፋትና የወድ ድርቀትን ይከላከላል። ምግብ በወዳችሁ ውስጥ ለረጅም ጊዜ በሰገራ መልክ ሳይወገድ ከተቀመጠ ለወድ ድርቀት ትዳርጋላችሁ። ነገር ግን ናና ወይንም የናና ቅጠል በፋይበር የበለጸገ ስለሆነ ይህን ችግር በቀላሉ ለመከላከል ይረዳል። አራተኛ፣ በሽታ የመከላከል አቅምን ያጎለብታል። ናና ለአጥንት ጠቃሚ የሆኑ ቫይታሚን ዲ፣ ካልሲየም፣ ፎስፈረስና ማንጋናይዝን ይዟል። በዚህም የአጥንት ልስላሴን በመከላከል ለአጥንት ጥንካሬ ይሰጣል። በያዘው ቫይታሚን ሲ እና ቫይታሚን ኢ በሽታ የመከላከል አቅምን ያጎለብታል። እንዲሁም በጸረ ባክቴሪያ የበለጸገ ሲሆን በባክቴሪያ የሚመጡ ኢንፌክሽኖችን ይዋጋል። በተጨማሪም ስር የሰደዱ በሽቶችን ይከላከላል። ከሚያጠቡ እናቶች ላይ የጡት ህመምን ይቀንሳል። ብዙ ጊዜ ጡት የሚያጠቡ እናቶች የጡታቸው ጫፍ ህመም ሊያስከትልባቸው ይችላል። ታዲያ ጥናቶች እንደሚያሳዩት የናና ቅጠልን ህመም የሚሰማቸው ጡታቸው ላይ ማድረግ ህመሙን በቀላሉ ለመቀነስ ይረዳል። ስለዚህ የምታጠቡ እናቶች ጡታችሁ ጫፉ ላይ የሚሰነጠቅ ወይንም የሚያማችሁ ከሆነ ከናና ቅጠል ጭማቂ በማዘጋጀትና የተጎዳውን ቦታ በመቀባት በቀላሉ ፎይታን መላበስ ትችላላችሁ። አለም የናና ኦይል ገጽታችሁ መቀባትም ትችላላችሁ። ስድስተኛ፣ የጠዋት ህመምን ይከላከላል። ብዙዎች ጠዋት ጠዋት ላይ የማቅለሽለሽ ስሜት ይገጥማቸዋል። በተለይም ከምግብ አለመፈጨትና ከእርግዝና ጋር ተያይዞ ማቅለሽለሽ በብዙዎች ላይ ይከሰታል። ታዲያ ይህን ችግር ለመቅረፍ ወይንም ለመከላከል የናና ሻይ ከዝንጅብል ጋር አፍልቶ መጠጣት አሪፍ አማራጭ ነው። ሰባተኛ፣ የአይምሮ ተግባርን ያሻሽላል። የናና ቅጠል ማሽተት የአይምሮ ተግባራችሁን በከፍተኛ ሁኔታ ያሻሽላል። ጥናቶች እንደሚያሳዩት የናና ቅጠል ማሽተት ጭንቀትን፣ መሰልቸትን፣ ድብርትንና አቅም ማነስን ይቀርፋል። ስለዚህ የሚደብራችሁ፣ የሚጨንቃችሁና ነገሮችን ለማከናወን የሚሰለቻችሁ ልትጠቀሙበት ወይንም ልታሸቱት እንዲሁም ሻዩን ልትጠጡ ይገባል። እንዲሁም የናና ቅጠል የማስታወስና የመረዳት ብቃታችሁንም ይጨምራል። ንቁና ቀልጣፋ እንድትሆኑም ይረዳችኋል። ስምንተኛ፣ መጥፎ ያፍጠረንን ይዋጋል። መጥፎ ያፍጠረን ብዙዎችን ይረብሻል። በተለይም በስራ ቦታ ወይንም በትምህርት ቤት ጓደኛችሁ አፉ የሚሸት ከሆነ ሊረብሻችሁ ይችላል። ለአፍ ሽታ በብዛት መንስኤ የሚሆኑት በጥርስ ላይና በምላሳችሁ ላይ የሚገኙ ባክቴሪያዎች ናቸው። ታዲያ የናና ቅጠል ለመጥፎ ያፍጠረን መንስኤ የሚሆኑትን ባክቴሪያዎች ይገድላል። ስለዚህ የናና ቅጠል ሻይን ወይንም እንዲሁ ቅጠሉን ብትመገቡ ደስ የሚል ያፍጠረን እንዲኖራችሁ ይረዳችኋል። ዘጠነኛና የመጨረሻው፣ ለአለርጂ የናና ቅጠል በአንቲ ኦክሲዳንትና በጸረ እብጠት የበለጸገ ነው። በናና ቅጠል ውስጥ ሮዝማሪኒክ አሲድ የሚሰኝ ንጥረ ነገር የያዘ ሲሆን
ከአለርጂ ጋር ተያይዞ የሚፈጠሩ ለክ እንዳስም ያሉትን ችግሮች ይከላከላል። እንደ አውሮፓና ቆጣጣር 2019 የተደረገ ጥናት እንደሚያሳየው የናና ቅጠል የጸረ አለርጂ ባህሪ እንዳለው ታውቋል። በዚህም የተለያየ አለርጂ ያለባቸው ከምግባቸው ጋር የናና ቅጠል በመጨመር ቢጠቀሙ አሪፍ እንደሆነ ተጠቁሟል። በተለይም የመተንፈሻ አካላችሁ ላይ ችግር ያለባችሁ በደንብ ልትጠቀሙት ይገባል። ለምሳሌ እንደ ሳይነስ ያለ ችግር የሚገጥማችሁ ልትጠቀሙት ይገባል። የናና ቅጠልን እንደሚከተለው አድርጋችሁ ሻዩን መጠቀም ትችላላችሁ። በቅድሚያ የናና ቅጠል ታዘጋጃላችሁ። ማለትም ወደ መድረቅ ያለደውን ሳይሆን ወጣቱን ቅጠል ትጠቀማላችሁ። ከዛ በውሃ ታለቀልቁታላችሁ ወይንም ታጥቡታላችሁ። ከዛ ውሃ ታፈሉና በብርጭቆ ውስጥ የናና 1/3 ቅጠል በማድረግ የፈላውን ውሃ ትጨምሩበታላችሁ። ከዛ ከድናችሁ ለ1-5 ደቂቃ መተው። ከዛ ከፈለጋችሁ ትንሽ ማርና ሎሚ ጨምራችሁ መጠጣት ትችላላችሁ። በሌላ በኩል የናና ቅጠልን ሻይ ታፈሉና በሻይ ብርጭቆ ውስጥ ቅጠሉን በመጨመር ሻዩን በላዩ ቀርታችሁ መጠጣት ትችላላችሁ። 1-2 የናና ቅጠል እንዲሁም ማኘክ ትችላላችሁ። አለያም አታክልቶች ላይ ጣል ብታደርጉትም አሪፍ ነው። ውድ የሶሊቲዩብ አድማጮቻችን፣ ስለ ናና ቅጠል ጥቅሞች ይዤላችሁ ቀረብኩት መረጃ ይህን ይመስል ነበር። ክቡራን አድማጮቻችን፣ ከመጀመሪያ እስከ መጨረሻ ወዳችሁና ፈዳችሁ ስለተከታተላችሁን ከልብ እናመሰግናለን። ከመሰናበታችን በፊት ለሶሊቲዩብ አዲስ ሆናችሁ ሰብስክራይብ በማድረግ የደውል ምልክቱን እንድትጫኑ በታላቅ ትህትና እጠይቃለሁ። ሐሳብ አስተያየት ካላችሁ በኮሜንት ላይ አኖሩልን፣ ይደርሰናል። ይህን ቪዲዮ ከወደዳችሁት ላይክ በማድረግ ለሌሎችም እንዲደርስ ሼር አድርጉላቸው። በሌላ እጅግ ጠቃሚ መረጃ እስከምንገናኝ በያላችሁበት ቸር ቆዩን።